ውድ የሰመን ስፒሪት ቲቪ ተከታታዮቻችን እንደምን ሰነበታችሁ? ሳምንታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍጹም ባላቸው ነኝ። የነቢይ ቲቪ ጆሹዋ ሚስቴ ባለቤቷን አገልግሎት አስጠብቃ ተቀጥላለች ወይ የሚል ጥያቄ በብዙ ዘንድ እየተነሳ ነው። የ52 ዓመቷ የሟቹ ነቢይ ባለቤት ኤቭሊን በብዙ ፈተናዎች አልፋ ይህን ቤተክርስቲያን እንድትመራ ተመርጣለች። ተቀባይነቷ ግን እንደ ሟች ባለቤቷ ቲቪ ጆሹዋ ግን ሊሆን አልቻለም። ቀጣይ ፈተና የሚሆንባት ግን እሷ የተመረጠችው በፈጣሪ ቀጥተኛ ጥሪ መሆኑን ለምእመኑ ማሳመን ነው የተባለም ነው። በሙሉ ስማቸው ቴምፒዮፔ ባሉጎን ጆሹዋ ተብለው ይጠራሉ። ሚሊዮኖች የሚያውቋቸው ግን ቲቪ ጆሹዋ በሚለው ስም ነው። ስመጥር ናይጄሪያዊ የሃይማኖት ሰባኪ ነበሩ። የጆሹዋ ተከታዮች ሰውየው እጅግ በርካታ መንፈሳዊ ተአምራትን እንዳከናወኑም ያምናሉ። ለአይነ ስውራን ብርሃናቸውን መልሰዋል። አካል ጉዳተኞችን ቀጥ ብለው እንዲራመዱ አድርገዋል። ካንሰርና ኤችአይቪን ፈውሰዋል። በርካታ ርዕሳነ ብሔራት ሳይቀሩ የቲቪ ጆሹዋ ቤተ ክርስቲያን ታማኝ ምእመናን ነበሩ። ፎርብስ መጽሔት ከ12 ዓመታት በፊት ባወጣው አንድ መረጃ ሰባኪ ጆሹዋ የሀብት መጠናቸው 15 ሚሊዮን ዶላር ይደርሳል ብሎ ነበረ። ይህ ሀዝ በዓመታት ውስጥ በብዙ እጥፍ እንደጨመረ ግን ጥርጥር የለውም። ነቢይ ጆሹዋ እንደ ጎርጎርሲያኑ በ1963 ላይ ነበር የተወለዱት። ዝቅተኛ ገቢ ካለው ቤተሰብ እንደተገኙ ይነገራል። በእናታቸው ማህፀን ውስጥ ለ15 ወራት ስለመቆየታቸውም ተናግረው ያውቃሉ። በተወለዱ በ57 ዓመታቸው ከዚህ ዓለም በሞት ሲለዩ በናይጄሪያውያንና በብዙ የአፍሪካ ሀገራት ትልቅ ድንጋጤን ፈጥሮ ነበር። እኚህ የእግዚአብሔር ሰው ሰባኪ ጆሹዋ ቲቪ ጆሹዋ ዘ ሲናጎግ ወይም ቸርች ኦፍ ኦል ኔሽን ወይም የሁሉም ህዝቦች ቤተ ክርስቲያን የተባለ ግዙፍ የማምለኪያ ማዕከልም መስርተዋል። በአስር ሺዎች የሚቆጠሩ ሰዎች በሳምንታዊ አገልግሎት ስነ ስርዓታቸው ላይ ተሳታፊ ይሆናሉ። ይህ በሌጎስ የሚገኘው ማምለኪያ ቤተ ክርስቲያን በሌጎሳውያን ብቻ የሚዘወተር አይደለም። ብዙ ሺህ ኪሎ ሜትሮችን አቆራርጦ የሚመጡ በሺህ የሚቆጠሩ ምእመናንም አሉ። አሁን የተወሰነ መቀነስ ቢታይበትም ኤቭሊ ጆሹዋ የሟቹ ነቢይ ባለቤት ናት። የ52 ዓመቷ ኤቭሊን በብዙ ፈተናዎች አልፋ ቤተ ክርስቲያን እንድትመራ ተመርጣለች። ተቀባይነቷ ግን እንደ ሟች ባለቤቷ ቲቪ ጆሹዋ እየሆነም አይደለም። ባለፈው ሰኔ የነቢይ ቲቪ ጆሹዋ ሞት ድንገተኛ ነበር። ተተኪው ማን ይሁን የሚለው ጥያቄ የተከሰተው ግን በማግስቱ ነበረ። በዚህ የተነሳ ላለፉት 5 ወራት የጆሹዋ ዝነኛ ቤተ ክርስቲያንም ተዘግቶ ነበር የቆየው። አሁን ግን ለመጀመሪያ ጊዜ በሩን ክፍት አድርጓል። ቲቪ ጆሹዋ ማን ይተካቸው የሚለው ትንቅንቅም 5 ወራትን የወሰደ ነበር። የጆሹዋ ባለቤት ግን ትክክለኛው ህጋዊ ተተኪ እኔ ነኝ ስትል ቆይታለች። በተለምዶ በእንዲህ ያሉ ሰባኪያ ሞት የሟች ባለቤት ቦታውን መያዝ በናይጄሪያ የተለመደ ነው። ነገር ግን ጆሹዋ ከመሞታቸው በፊት ይህን በግልጽ ስላላመለከቱ ነው ትኩስ ተቃውሞ ሊመጣ የቻለው። እርግጥ ነው ጆሹዋ በህይወት በነበሩ ጊዜ ደቀ መዛሙርት ነበሯቸው። ከእርሳቸው ጋር በቅርበት የሚሰሩ እነዚህ ሰዎች የብልህ ምዕመናን ጉባኤ የሚል ስምም ነበራቸው። ከዚህ ውስጥ አንዱ ጆሹዋ ተተኪያቸውን ሊያደርጉት እየመለመሉት ነበር ተብሎም ይታመናል። የባለቤቷ ጆሹዋ ሞት ተከትሎ የባለቤታቸው ታማኞች ፈጥነው ወደ ፍርድ ቤትም ጉዳዩን ወሰዱት። ባለቤታቸውንም የዚህ የብልህ ምዕመናን ጉባኤ አባል እንደነበሩና የቦርድ አባልም እንደሆኑ ፍርድ ቤቱ ማሳመን ቻሉ። ይህ ለተተኪነታቸው ህጋዊነት የሚሰጥና መንገድም የጠረገ ሆነ። ይህን ተከትሎም ቤተ ክርስቲያን ኤቭሊን አዲሷ መሪ እንደሆነች ይፋ አደረገ። ይህም ጌታ በሰጠው አቅጣጫ የጸደቀ መሆኑ ተበሰረ። ይህ ግን አንዳንድ የቤተ ክርስቲያኒቱ የበላይ ጠባቂዎችን አላስደሰተም። አንዱ ቅሬታቸው የተተኪነት ሽግግሩን ግልጽነት የጎደለው መሆኑ ነው። ኤቭሊን ባለቤቷ መሞቱን ተከትሎ ወዲያውኑ ተቃዋሚ ሊሆኑ የሚችሉ ሰዎችን ማባረር እንደጀመረች ዘገባዎችም ወጥተዋል። በተለይ የውጭ ዜጎች የነበሩና በቤተ ክርስቲያኗ ቅጥር ይኖሩ የነበሩ ምዕመናን ወዲያውኑ ሻንጣቸውን ሸክፈው እንዲለቁ ነበር በኤቭሊ የተነገራቸው። ይህም በእሷ መቀባት ላይ ተቃውሞ ሊያስነሱ የሚችሉ ሰዎችን ለማጥራት የተደረገ እንደሆነም ተጽፏል። ፓትሪክ ሊዮሊን ሞር የጆሹዋ የቀድሞ የሚዲያ ጉዳዮች ልዩ አማካሪ ነው። ፓትሪክ ለዜና ምንጫችን እንደሚለው ከሆነ የነቢይ ጆሹዋ ሞት ተከትሎ ደቀ መዛሙርቱ ባለቤቱን ኤቭሊንን በሚገባት ክብር አላስተናገዷትም። ከዚህም ባሻገር ከፍተኛ የሙስና ተግባራት በቤተ ክርስቲያኒቱ ሀብት ላይ መፈጸሙ የናይጄሪያ የጸረ ሙስና ኤጀንሲም ገልጿል። አንዳንዶቹ እንደሚያምኑት የነቢይ ጆሹዋንም ሞት ተከትሎ ለእርሳቸው ቅርብ የነበሩ ከፍተኛ ደረጃ ያላቸው ምዕመናን ሚሊዮኖች ዶላሮችን ማሸሽም ጀምረዋል። የናይጄሪያ ጋዜጦች ከፍተኛ ገንዘብ ያሸሹ የነቢይ ጆሹዋ ባለሟሎች ለጊዜው ተሰውረዋል እያሉም እየጻፉ ነው። የኤቭሊን ቀጣይ ፈተና የሚሆንባት ግን እሷ የተመረጠችው በፈጣሪ ቀጥተኛ ጥሪ መሆኑን ለምእመናኑ ማሳመን ነው። በተለይ ሟች ባለቤቷን እጅግ አድርገው የወዱ ለነበሩ ሚሊዮኖች እሷ የጌታ ምርጫ ስለመሆኑ አሳማኝ ነገር ማሳየት አለባት። እነዚህ ሚሊዮን ተከታዮች ወደ ነቢይ ጆሹዋ የመጡ የነበሩት ይፈጽሟቸው ለነበሩት ተአምራት ሲሉ ነው። ባለቤቷ ኤቭሊም አንዳች ተአምር ልታሳያቸው ካልቻለች ቀጣዩ ጊዜ ቀላል አይሆንላትም ይላሉ ታዛቢዎች። አንድ በሃይማኖት ጉዳይ ላይ የሚጽፍ የናይጄሪያ ጋዜጣ አዘጋጅ ስለ ሁኔታው አስተያየቱን ሲሰጥ ኤቭሊም በሟቹ ባለቤቷም ሆነ በምእመናን ዘንድ ዝቅ ተደርጋ የምትታይ ሰው ነበረች። ሆኖም ቤተ ክርስቲያኒቱን ቀጥ አድርጋ በመምራት አቅሟን ማሳየት ችላለች ይላል። እስካሁን እሷ የቤተ ክርስቲያኒቱ የበላይ ጠባቂ፣ አሁንም ሟቹ ባለቤቷ እንደሆነ ትናገራለች። እኔ የእሱ የጀመረውን ታምራት ብቻ ነው እየቀጠልኩ ያሉት ትላለች። በእርግጥም ነቢይ ጆሹዋ ተጽዕኖአቸውን በቀላሉ መውረስ የሚቻል አልሆነም።
አሁንም ቢሆን አቤተክርስቲያናት በርሳቸው መስሎች ያጌጡ ናቸው። የቴሌቪዥን ጣቢያዎቻቸው የርሳቸውን ስብከቶች ነው ደጋግመው የሚያስተላልፉት። ኤቭሊን የሟቿን ባለቤቷን የስብከት ጥበብ ለመወረስ ሞከራለች። ለምሳሌ ስብከትን ወደ ዝማሬ የምታሸጋግርበት መንገድ፣ ልሳን የምትናገርበት መንገድ የባለቤቷን ስልት የያዘ ነው። ይህ ግን ምን ያህል ሀቀኛ ተተኪ እንደሆነች የሚመሰክር ላይሆን ይችላል። ጆሹዋና ኤቭሊን የመጀመሪያ ትውውቃቸው እንደ አውሮፓውያን አቆጣጠር በ1990 ነበረ። ጆሹዋ ያን ጊዜ ወጣት ነበር። ስሟን ሳትነግረው በወረቀት ላይ ከመጻፍም ባሻገር ለማንም አልተናገርኩም ነበር የምትለው። የህይወቷን ሚስጥር ልቅም አድርጎ መልሶ ለራሷ በነገራት ጊዜ ግን ተመሰጠችበት። ያን ቀን ለ45 ደቂቃዎች ያህል አወሩ። ወዲያውኑ ለጋብቻ ጠየቃት። ኤቭሊን መንታ እህት አለቻት። ያደገችው ከሰባት ወንድምና እህቶቿ ጋር ነው። የመጣችው ከደቡብ ምስራቅ ናይጄሪያ ከዴልታ ግዛት ኦክላ አኩፖኖ ነው። በ2009 ዓ.ም አምላክ በተለይም ቤተሰብና ትዳርን በተመለከተ የማስታረቅ ጸጋ እንደተሰጣት ይፋ አደረገች። በናይጄሪያ ስመጥር ሰባኪዎች ልክ እንደ ሐዋርያው ጳውሎስ ከአምላክ ጥሪ እንደተደረገላቸው ይፋ ካደረጉ በኋላ ነው ወደ መንፈሳዊ ስራ ጠቅልለው የሚገቡት። ነቢይ ጆሹዋም ያኔ ድሮ ተመሳሳይ ጥሪ ከሶስት ቀናት ጾም ጸሎት በኋላ እንደደረሰውም ተናግሮ ነበር። እኔ አምላክ ነኝ፣ መለኮታዊ ጸጋ አንተ ላይ አሳድሬ ያለው ለኃያሉ እግዚአብሔር አገልግሎትን ስጥ የሚል ድምፅ ከሶስት ቀናት በኋላ በመንፈስ የመሞላት ቆይታ በኋላ እንደመጣለት አብራርቶም ነበር። ባለቤቱ ኤቭሊን ግን እስካሁን ይህ አይነት ጥሪ በቀጥታ እንደደረሳት ይፋ አላደረገችም። ይሁንና በርካታ ምዕመናን ይህ የቀጥታ መለኮታዊ ጥሪ ባይደርሳትም በሟች ባለቤቷ በኩል ተላልፎላታል ብለው ያምናሉ። ቲቢ ጆሹዋ ነቢይ ሆኖ ነው የተወለደው፣ እሷም ደግሞ በእሱ ውስጥ ናት። ባልና ሚስት አንድ ናቸው። በዚህም ጥምረት መሰረት ኤቭሊን ነቢይ ናት ይላሉ ሉዌሉ ኖሞ። እርግጥ ነው በናይጄሪያ ነቢይነት ከሟች ነቢይ ባለቤቶቻቸው የወረሱ በርካታ ናቸው። ለምሳሌ ጃኔት ኦናኦላፓ፣ ማርጋሬት ኢዳሆሳ ይጠቀሳሉ። ሆኖም እንደ ሟች ባለቤቶቻቸው ስኬታማ አልነበሩም። ብዙዎቹ የናይጄሪያ ጴንጤቆስጤ አብያተ ክርስቲያናት የተገነቡት በመሪዎቻቸው ሞገስና ዝና ነው። እነሱ ሲሞቱ የአብያተ ክርስቲያናቱ ዝና አብሮ ይዳከማል። የኤቭሊ ዕጣ ይኸውም እንዳይሆን ይታሰባል። ሚስተር ኦሲናይኬ እንዲህ ይላል፣ ሰዎች ቤተ ክርስቲያንን ሲያስቡ ታምራትን ይሻሉ። ነገ ስለሚሆነው ማወቅ ይሻሉ። ትንቢትን መስማት ይሻሉ። ለእነሱ የሚመጥን ራእይ እንዳዩላቸው መስማትንም ይሻሉ። የጆሹዋ ቤተ ክርስቲያን አሁን ይህንን የሚያደርግለት ሰው እስካሁን አላገኘምም ይላሉ። ካማላ ሃሪስ በአሜሪካ ታሪክ ለ85 ደቂቃዎች ያህልም ቢሆን አገሪቱን በመምራት የመጀመሪያ ሴት ሆኑ። ምክትል ፕሬዚዳንቷ ሃሪስ የፕሬዚዳንትነት መንበሩን የጨበጡት ፕሬዚዳንት ጆ ባይደን ሕክምና ላይ ስለነበሩ ነው። ባይደን ለሕክምና የማደንዘዣ መድኃኒት መውሰዳቸውን ተከትሎ ስልጣናቸውን ለ57 ዓመቷ ምክትላቸው ሃሪስ አስተላልፈውም ነበር። ካማላ ሃሪስ በአሜሪካ ታሪክ ለ85 ደቂቃዎች ያህልም ቢሆን አገሪቱን በመምራት የመጀመሪያ ሴት ሆነዋል። ምክትል ፕሬዚዳንቷ ሃሪስ የፕሬዚዳንትነት መንበሩን የጨበጡት ፕሬዚዳንት ጆ ባይደን ህክምና ላይ ስለነበሩ ነው። ባይደን ለህክምና የማደንዘዣ መድኃኒት መውሰዳቸውን ተከትሎ ስልጣናቸውን ለ57 ዓመቷ ምክትላቸው ሃሪስ አስተላልፈውም ነበር። የባይደን ሐኪም ፕሬዚዳንቱ ደህና እንደሆኑና ወደ ስራቸው መመለስ እንደሚችሉም ተናግረዋል። ባይደን 79ኛ ዓመት ልደታቸውንም ከሰሞኑ ያከብራሉ። ፕሬዚዳንቱ ህክምና ላይ በነበሩበት ጊዜ ምክትሏ ሃሪስ ከዋይት ሀውስ የምስራቅ ክንፍ ባላቸው ቢሮቸው ስራቸውን ሲያከናውኑ ነበርም ተብሏል። ካማላ ሃሪስ ለአጭር ጊዜ በቆየ የመሪነት ስልጣናቸው የመጀመሪያ ሴት የአሜሪካ ፕሬዝዳንት ብቻ ሳይሆኑ የመጀመሪያ ጥቁርና ደቡባዊ እስያዊ ሴት ፕሬዝዳንትም ናቸው። በጊዜያዊነት የመሪነት ስልጣን ማስተላለፍ በአሜሪካ ህገ መንግስት የተለመደ እንደሆነ የዋይት ሀውስ ቃል አቀባይ ጄን ሳኪ ተናግራለች። ከዚህ በፊት እንደ አውሮፓውያን አቆጣጠር በ2002ና በ2007 ጆርጅ ደብሊው ቡሽ ህክምና ሲያደርጉ ስልጣናቸውን ለምክትላቸው አስተላልፈው ነበር። የጆ ባይደን ሐኪም ኬቨን ኦክነር የ78 ዓመቱ መሪ ጤናማና ጠንካራ ናቸው፣ ኃላፊነታቸውን በአግባቡ መወጣት ይችላሉም ብሏል። ባይደን ከሆስፒታል ወደ ዋይት ሀውስ ሲመለሱ ጥሩ ስሜት ይሰማኛል ብለው መናገራቸውም ተዘግቧል። ባይደን በአሜሪካ ታሪክ በእድሜ ትልቁ መሪ ናቸው። አምና ህክምና ሲደረግላቸው ጤናማና ብርቱ ተብለውም ነበር። በጃፓን የሚገኝ ካናዛዋ የተሰኘ ኢንስቲትዩት ከካርበን ልቀት ነጻ የሆነ በሰው ኃይል ወይም በፔዳል የሚንቀሳቀስ አውሮፕላን ሰርቶ የተሳካ ሙከራ አድርጓል። በሙከራ ደረጃ ላይ የሚገኘው አነስተኛ አውሮፕላን የሚበራው እንደተለመደው በሞተር ኃይል ሳይሆን በሰው በሚዘወር ፔዳል እንደሆነም ተመላክቷል። በጃፓን የሚገኝ ካናዛዋ የተሰኘ ኢንስቲትዩት ከካርበን ልቀት ነጻ የሆነ በሰው ኃይል ወይም በፔዳል የሚንቀሳቀስ አውሮፕላን ሰርቶ የተሳካ ሙከራ አድርጓል። በሙከራ ደረጃ የሚገኘው አነስተኛ አውሮፕላን የሚበረው እንደተለመደው በሞተር ኃይል ሳይሆን በሰው በሚዘወር ፔዳልም እንደሆነ ተመላክቷል። የኢንስቲትዩ አጥኚዎች በሰው ኃይል የሚንቀሳቀሰው አነስተኛ አውሮፕላን በጣም ቀላል ክብደት እንዲኖረው አድርገው ሰርተውታል። ከዚህ ባለፈም አውሮፕላኑን ረዘም ያለ ርቀት እንዲበር ለማድረግ እየሰሩ መሆኑንም ገልጸዋል። አውሮፕላን ለመስራት ፎም እንጨትና ፕላስቲክ ጥቅም ላይ መዋሉንም የቴክኖሎጂ መረጃ የሚያጋራው ቺኤፍሲ ባይትስ መረጃም ያመለክታል።
በእንግሊዝ አራዲስ ቤቶች የኤሌክትሪክ መኪና ቻርጀር እንዲኖራቸው የሚያስገድድ ህግ ወጣ። በእንግሊዝ አራዲስ መኖሪያ ቤቶች ህንጻዎች ከመቀጠለው መጀመሩ በኤሌክትሪክ የሚሰራ ተሽከርካሪዎች ቻርጅ ለማድረግ የሚያስችል የቻርጀር ቦታ እንዲደረግ በህግ እንደሚገደዱ ጠቅላይ ሚኒስትሩ አስታውቀዋል። ይሁን እንጂ ሌበር ፓርቲ የተዋወቀው አዲስ ህግ ቻርጀር ማድረጊያ ላይ ያለውን የጂኦግራፊ ክፍፍል ታሳቢ ያደረገ እንዳልሆነ ተናግሯል። መንግስት በበኩሉ አዲሱ ህግ በአሁኑ ጊዜ የነዳጅ ወይም የናፍጣ መኪና የነዳጅ የመሙላት ያህል ቀላል እንደሚያደርገውም ገልጿል። በእንግሊዝ አራዲስ መኖሪያ ቤቶችና ህንጻዎች ከመቀጠለው መጀመሩ በኤሌክትሪክ የሚሰራ ተሽከርካሪ ኃይል ለመሙላት ቻርጅ ለማድረግ የሚያስችል የቻርጀር ቦታ እንዲዘረጉ በህግ እንደሚገደዱ ጠቅላይ ሚኒስትሩ አስታወቁ። መንግስት እንዳለው ውሳኔው በሀገሪቱ በየአመቱ እስከ 145000 የሚደርሱ የኃይል መሙያ ቻርጅ ማድረጊያ ቦታዎችን ለመዘርጋት ያለመ ነው። በአዲሱ ህግ መሰረት አዲስ የተገነቡ የገበያ ማዕከላት፣ የስራ ቦታዎችና አድሳት ላይ ያሉ ህንጻዎች ህጉን ተግባራዊ ያደርጋሉ። ውሳኔው የተላለፈው ዩናይትድ ኪንግደም በኤሌክትሪክ ኃይል ወደሚሰሩ ተሽከርካሪዎች ለመሸጋገር አላማ በያዘችበት ወቅት ሲሆን ከ2030 ጀምሮ በነዳጅና ናፍጣ የሚሰሩ ተሽከርካሪዎች ሽያጭም ታግዷል። ጠቅላይ ሚኒስትር ቦሪስ ጆንሰን ሰኞ ዕለት በእንግሊዝ የኢንዱስትሪ ጉባኤ ኮንፌዴሬሽን አዲሱን ህግ ሲያስተዋውቁ ዩኬ መኪናዎቿን፣ ከባድ ተሽከርካሪዎቿን፣ አውቶቡሶቿንና ሌሎች የትራንስፖርት መንገዶችን በሚያስደንቅ ሁኔታ ልትቀይር ነው ብለዋል። ይህንን ለውጥ የሚያንቀሳቅሰው ኃይል መንግስት አይሆንም፣ ንግድም አይሆንም። ይህን የሚያንቀሳቅሰው ተገልጋዮቹና የአየር ንብረት ለውጥ የሚያስከትለው መዘዝ አይተው ከኛ የተሻለ የሚፈልጉት የዛሬ ወጣቶች ናቸው ብለዋል ጠቅላይ ሚኒስትር ቦሪስ። ይሁን እንጂ ሌበር ፓርቲ የተዋወቀው አዲሱ ህግ በኃይል መሙያ ቻርጅ ማድረጊያ ላይ ያለውን የጂኦግራፊ ክፍፍል ታሳቢ ያደረገ እንዳልሆነም ተናግሯል። ለንደንና ደቡብ ምስራቅ ከተቀሩት እንግሊዝ፣ ዌልስ የተሻለ ህዝብ ተሽከርካሪዎች ቻርጅ የሚያደርጉበት ቦታ አላቸው። ግን እስካሁን ይህን ችግር ለመፍታት የሚረዳ ምንም መፍትሄ አልተቀመጠም ብሏል ፓርቲው። ከዚህ ባሻገር ዝቅተኛና መካከለኛ ገቢ ያላቸው ቤተሰቦች በኤሌክትሪክ የሚሰሩ ተሽከርካሪዎችን ወይም እኛ የምንፈልጋቸውን ግዙፍ ፋብሪካዎች ለመገንባት የሚያስፈልገውን ኢንቨስትመንት መግዛት የሚችሉበት እገዛም የለም ብሏል ሌበር። መንግስት በበኩሉ አዲሱ ህግ በአሁኑ ጊዜ የነዳጅ ወይም የናፍጣ መኪና ነዳጅ የመሙላት ያህል ቀላል እንደሚያደርገውም ገልጿል። አክሉም ያለምንም ንክኪ ክፍያ ለመፈጸም ቀላል መንገድ መሆኑን ጠቅሶ ይህም በሁሉም አዳዲስ ፈጣን ኃይል መሙያ ቻርጅ ማድረጊያ ቦታዎች እንደሚጀምርም አስታውቋል። እንግሊዝ በአሁኑ ጊዜ ወደ 25000 የሚጠጉ ኃይል መሙያ ቻርጅ ማድረጊያ ቦታዎች ያሉት ሲሆን የውድድርና የገበያ ባለስልጣናት ከ2030 በፊት 10 እጥፍ የሚሆን የኃይል መሙያዎች ቦታዎች ሊያስፈልጋት እንደሚችልም ገልጿል። ወደ ኤሌክትሪክ ተሽከርካሪዎች የምታደርገው ሽግግር ዩናይትድ ኪንግደም የአየር ንብረት ግቦችን ለመምታት የያዘችው ስትራቴጂ አካል ሲሆን በ2019 ከዩኬ 16% የልቀት መጠን መኪኖችና ታክሲዎችም ይሸፍናሉ። እንደ ጃጓርና ቮልስ ያሉ በርካታ የመኪና አምራቾች ከ2025 እስከ 2030 ባሉ ጊዜያት የኤሌክትሪክ ኃይል የሚጠቀሙ ተሽከርካሪዎችን ለማምረትም አቅደዋል። ፎርድም በ2030 በአውሮፓ የሚሸጡ መኪኖችን በኤሌክትሪክ የሚሰሩ እንደሚሆኑም ገልጿል። ይሁን እንጂ አራት የዓለማችን መኪና አምራቾች ቮልስዋገን፣ ቶዮታ፣ ሬኖልት፣ ኒሳንና ሃዮንዳይ ኪያ በ2025 ዜሮ ልቀት ያላቸውን መኪኖችም ለመሸጥ በኮፕ 26 ስብሰባ ላይ ፊርማቸውንም አላኖሩም። በዩኬ በኤሌክትሪክ ኃይል የሚሰሩ መኪኖች ሽያጭ እያደገ ሲሆን በ2020 ከተሸጡ መኪኖች 10% የሚሆኑት በኤሌክትሪክ የሚሰሩ ናቸው። ይህም በ2018 ከነበረው በ2.5% ጭማሪ ማሳይቷል። አፕል የተሰኘው ግዙፉ ቴክኖሎጂ ኩባንያ ኤንኤስኦ የተባለውን የእስራኤል ኩባንያ የአይፎን ተጠቃሚዎች መረጃ ለመበዝበር ሞክሯል በሚል ከሰሱ። አፕል ኩባንያውን የከሰሰው እንደ ማይክሮሶፍት፣ ሜታ፣ አልፋቤት ያሉ ሌሎች ግዙፍ ኩባንያዎች ቅሬታቸውን ካሰሙ በኋላ ነው። ለክሱ ምላሽ የሰጠው ኤንኤስኦ ምስጋና ለኛ ይሁን፣ በሺዎች የሚቆጠሩ ሰዎች ከሞት ድነዋል ብሏል። ህጻናትን የሚበዘብዙና የሽብር ድርጊት የሚፈጽሙ ሰዎችም መንግስታት እንዲቆጣጠሩ እኛ አስፈላጊውን የቴክኖሎጂ እርዳታ እናደርጋለን ብሏል የድርጅቱ ምላሽ። አፕል የተሰኘው ግዙፍ የቴክኖሎጂ ኩባንያ ኤንኤስኦ የተባለው የእስራኤል ኩባንያ የአይፎን ተጠቃሚዎች መረጃ ለመበዝበር ሞክሯል በሚል ከሷል። ኤንኤስኦ የሚያመርተው ፔጋሰስ የተሰኘው ሶፍትዌር አይፎን እና አንድሮይድ ስልኮችን የሚያጠቃ ሲሆን የአጭር ጽሁፍ መልእክቶችን፣ ፎቶዎችን፣ ኢሜይልን ለመበዝበር እንዲሁም የስልክ ንግግሮችን ለመጥለፍም የተዘጋጀ ነው። ኤንኤስኦ ግሩፕ እኔ ኢላማ ያደረግኩት አሸባሪዎችንና ወንጀለኞችን ነው ይላል። ነገር ግን ይህ ሶፍትዌር የመብት ተሟጋቾችን፣ ፖለቲከኞችንና ጋዜጠኞችን ለመጥለፍ ጥቅም ላይ ውሏል የሚል ክስም ይቀርብበታል። ድርጅቱ ፔጋሰስ የተሰኘ ሶፍትዌር የማቀርበው በሰብአዊ መብት አያያዝ ጥሩ ታሪክ ላላቸው ሀገራት የጦር አባላትና ለህግ አስከባሪዎች ነው ይላል። ነገር ግን በያዝነው ወር መባቻ የአሜሪካን ባለስልጣናት ሶፍትዌሩ ሌሎች ሀገራት ሌላ ዜግነት ያላቸው ግለሰቦች፣ ጋዜጠኞችንና አክቲቪስቶችን ለመሰለል እንዲችሉ አድርጓል በሚል በጥቁር መዝገብ ላይ እንዲሰፍርም አድርገዋል።
አፕል ኩባንያውን የከሰሰው እንደ ማይክሮሶፍት፣ ሜታ፣ አልፋቤት ያሉ ሌሎች ግዙፍ ኩባንያዎች ቅሬታቸውን ካሰሙ በኋላ ነው። አፕል በለቀቀው መግለጫ ኤንኤስኦ ግሩፕ እና እህት ኩባንያው ኦኤስዋይ ቴክኖሎጂስ የአፕል ተጠቃሚዎችን ኢላማ በማድረጋቸው ተጠያቂ ሊሆኑ ይገባል ብሏል። ወደፊት ተጠቃሚዎች ላይ የሚደርሰው ጫና ለመቀነስ ኤንኤስኦ የተባለው ኩባንያ ማንኛውንም የአፕል ምርት እንዳይጠቀም ይታገድ ይላል የአፕል ክስ። ክሱን ዋሽንግተን ለሚገኘው ፍርድ ቤት ያቀረበው አፕል ኤንኤስኦ የአሜሪካውያን ዜጎች ተንቀሳቃሽ ስልክ ላይ ስፓይዌር በመትከልም ሰልሏል ብሏል። ግዙፉ አፕል ምንም እንኳን ይህ የእስራኤል ድርጅት ደንበኞችን ሰለለ ቢልም የአፕል ሰርቨር ማዕከላዊ መረጃ ቋት ማለት ነው እንዳልተነካ ግን አስታውቋል። ለክሱ ምላሽ የሰጠው ኤንኤስኦ ምስጋና ለኛ ይሁንና በሺዎች የሚቆጠሩ ሰዎች ከሞት ድነዋልም ብሏል። ህጻናትን የሚበዘብዙና የሽብር ድርጊት የሚፈጽሙ ሰዎችን መንግስታት እንዲቆጣጠሩ እኛ አስፈላጊ የቴክኖሎጂ እርዳታ እናደርጋለን ይላል የድርጅቱ ምላሽ። በስዊድን የመጀመሪያ ሴት ጠቅላይ ሚኒስትር በተመረጡ በሰዓታት ውስጥ ስልጣን ለቀቁ። ምክንያቱ ደግሞ ከእርሳቸው ፓርቲ ጋር ጥምረት የፈጠሩ የፖለቲካ ድርጅት ከጥምረቱ በመልቀቁና የእሳቸው ፓርቲ ሶሻል ዲሞክራት ያቀረበው የበጀት ጥያቄ በምክር ቤቱ ሊያልፍ ባለመቻሉ ነው። ማግደሊና አንደርሰን በህዝብ እንደራሴዎች ጠቅላይ ሚኒስትር እንዲሆኑ ድምፅ ከማግኘታቸው በፊት ስዊድን ከኖርዲክ ሀገሮች ሁሉ ብቸኛው ሴት ጠቅላይ ሚኒስትር ኖሮት የማቅ ሀገርም ነበረች። በስዊድን ታሪክ የመጀመሪያዋ ሴት ጠቅላይ ሚኒስትር ስልጣን መልቀቃቸው የተሰማው በዚህ ሳምንት ነው። ማግዳሊና አንደርሰን ስልጣናቸውን የለቀቁት ጠቅላይ ሚኒስትር ሆነው በተሾሙ በሰዓታት ውስጥ ነው። በዚህ ሳምንት ረቡዕ ዕለት መሪ ሆኖ መመረጣቸው ይፋ ከሆነ ከሰዓት በኋላ ነው አንደርሰን የለቀቁት። ምክንያቱ ደግሞ ከእርሳቸው ፓርቲ ጋር ጥምረት የፈጠረ ፖለቲካ ድርጅት ከጥምረቱ በመልቀቁና የእሳቸው ፓርቲ ሶሻል ዲሞክራት ያቀረቡ የበጀት ጥያቄ በምክር ቤቱ ሊያልፍ ባለመቻሉ ነው። ከዚያ ይልቅ ምክር ቤቱ የቀኝ አክራሪ ጸረ ስደተኛ አቋም ያለው ፓርቲ ያቀረበው በጀት ላይ ድምፅ ሰጥቷል። በዚህ ጊዜ ለአፈ ጉባኤ ስልጣን ብለቅመኝ ያለው ብዬ ነገርኩት ብለዋል አንደርሰን ለጋዜጠኞች። ከእርሳቸው ፓርቲ ጋር ጥምረት የፈጠረው ግሪንስ ፓርቲ በቀኝ አክራሪዎች የቀረበን በጀት አልቀበልም ሲል ነበር ከጥምረቱ የለቀቀው። አንደርሰን በዚህ ሁኔታ ለመቀጠል እንደማይፈልጉን የገዛ ፓርቲያቸው በአብላጫ ድምፅ አግኝቶ መንግስት ሲመሰረት ጠቅላይ ሚኒስትር ሆኖ መመረጥ እንደሚፈልጉም ተናግረዋል። በህገ መንግስቱ አካሄድ የጥምር መንግስት ከተመሰረተና አንድ ፓርቲ ከጥምረቱ ከወጣ መንግስት ስልጣን ይለቃል። በእንዲህ ሁኔታ ቅቡልነቱ ጥያቄ ውስጥ የሚገባ መንግስት መምራት ደግሞ አልፈልግም ብለዋል አንደርሰን። የምክር ቤቱ አፈ ጉባኤ አንደርሰን ስልጣን መልቀቃቸውን ተከትሎ የፓርቲ መሪዎች እንደሚያነጋግሩም ይጠበቃል። አንደርሰን በጠቅላይ ሚኒስትር ስዊድንን እንዲመሩ ድምፅ ያገኙት በዚሁ በያዝነው ሳምንት ነበረ። በስዊድን ህግ አብዛኛዎቹ የተወካዮች ምክር ቤት እንደራሴዎች በተቃውሞ ድምፅ ካልሰጡ ተመራጭ ጠቅላይ ሚኒስትር ያደርጋል። ሪክስዳግ የሚባለው የስዊድን ህዝብ ተወካዮች ምክር ቤት 349 አባላት አሉት። ከነዚህ ውስጥ አንደርሰንን የተቃወሙት 174 ናቸው። ይሁንና 117 ድምፅ ሰጥተዋቸዋል። ከዚህ አንጻር እንዴት ተመረጡ ሊያስብል ቢችልም 57 ድምፅ ተአቅቦ ማድረጋቸው በስዊድን ህገ መንግስት ምክር ቤት አባላት በድምሩ ብዙ ተወካይ ባይመርጣቸውም ስላልተቃወማቸው ጠቅላይ ሚኒስትር እንዲሆኑ ያስችላቸዋል። አንደርሰን በዚህ የተነሳ አንድ ተጨማሪ ድምፅ አግኝተው ነበር ጠቅላይ ሚኒስትር የሆኑት። በስዊድን ሴቶች ድምፅ መስጠት ከጀመሩበት ከመቶ ዓመታት በኋላ የ54 ዓመት ሴት አንደርሰን ሶሻል ዲሞክራትን በመምራት ጠቅላይ ሚኒስትር መሆናቸው ሲበሰር የምክር ቤቱ አባላት ቆሞ ነበር ያጨበጨቡላቸው። በዩኒቨርሲቲ ሲቲ ኡፕሳላ የአዳጊዎች የውሃ ዋና ሻምፒዮን የነበሩት አንደርሰን ፖለቲካ ውስጥ የገቡት በ1996 የጠቅላይ ሚኒስትር ጎራን ፐርሰን አማካሪ በመሆን ነበር። ላለፉት 7 ዓመታት ደግሞ በገንዘብ ሚኒስቴርነትም አገልግለዋል። ማግደሊና አንደርሰን በህዝብ እንደራሴዎች ጠቅላይ ሚኒስትር እንዲሆኑ ድምፃቸውን ከማግኘታቸው በፊት ስዊድን ከኖርዲክ ሀገሮች ሁሉ ብቸኛዋ ሴት ጠቅላይ ሚኒስትር ኖሯት የማያውቅ ሀገር ሆናም ቆይታለች። ስዊድን የጾታ እኩልነትን ከፍ ባለ ደረጃ የምታከብርና የበለጸገችም ሀገር ናት። በቻይና ሰው አልባ 5G አየር ላይ ተንሳፋፊ መርከብ ሙከራ በረራ አደረገ። የአየር ላይ መርከቡ ከ200 ኪሎ ግራም በላይ ጭነት በመሸከም 100 ካሬ ኪሎ ሜትር ርቀት ድረስ አገልግሎት መስጠት ይችላልም ተብሏል። በአየር ላይ ከ15 ቀናት በላይ መንሳፈፍ የሚችለው ይህ መርከብ ኃይለኛ ነፋስን የመቋቋም ችሎታም እንዳለው ተገልጿል። በደቡብ ምዕራብ ቻይና ሰው አልባ አምስተኛ ትውልድ አሊያን 5G ኢንተርኔት የሚጠቀም የአየር ላይ ተንሳፋፊ መርከብ የሙከራ በረራ ማጠናቀቁ ተገልጿል። ተንሳፋፊ መርከቡ ለወደፊት አደጋዎች በሚያጋጥሙበት ጊዜ መገናኛ አገልግሎት በመስጠት አስቸኳይ እርዳታ ለማድረስ እንደሚያስችልም ተመላክቷል። መርከቡ በዩናን ግዛት ከመሬት በላይ 300 ሜትር መብረር የቻለ ሲሆን በቀጣይ በግዛቷ ለሚከሰተው የመሬት መንሸራተቱ፣ ጎርፍና ለሌሎች የተፈጥሮ አደጋዎች ለመከላከል ለሚደረግ የእርዳታ ስራ እንደሚውልም ታምኖበታል። የአየር ላይ መርከቡ ከ200 ኪሎ ግራም በላይ በጭነት በመሸከም 100 ካሬ ኪሎ ሜትር ርቀት ድረስ አገልግሎት መስጠት ይችላልም ተብሏል። በአየር ላይ ከ15 ቀናት በኋላ መንሳፈፍ የሚችል የመርከብ ኃይለኛ ነፋስ የመቋቋም ችሎታ እንዳለውም ተገልጿል።
ነጭ ሴት ደፍራዋል ተብለው በስተት የተከሰሱት አራት ጥቁር አሜሪካን ከሰባ አመታት በኋላ ነጻ ወጡ። እነዚህ አራት ተከሳሾች ከብዙ አመታት በኋላ በፍሎሪዳ ግዛት በጥር 2019 ምህረት ተደርጎላቸው ያለም መነጋገሪያ ሆነውም ነበር። አንዳቸውም ግን ይህ ምህረት ለማየት አልታደሉም። የነዚህ አራት ጥቁሮች በስተት መወንጀል መሞትን የተመለከተ ዴቪል ኢን ዘ ግሩቭ የሚል መጽሐፍ ተጽፎበታል። መጽሐፉ የ2013 የዝነኛው የአሜሪካውያኑ ፑሊትዘር ሽልማት አሸናፊም ሆኖ ነበር። እንደ አውሮፓውያን የጊዜ ቀመር በ1949 ዓ ም ነው አራቱ ጥቁር አሜሪካውያን አንዲት ነጭ ልጃገረድ ጠልፎ በመድፈር የተከሰሱት። ይህ በአሜሪካ ማዕከላዊ ፍሎሪዳ ግዛት ግሮቭላንድ ከተማ ነበር የሆነው። አራቱ ተከሳሾች ቻርልስ ግሪንሊ፣ ዋልተር ኤርቪን፣ ሳሙኤል ሼፐርድ እና ኤርነስት ቶማስ ይባላሉ። በቅጽል ስማቸው ዘ ግሮቭላንድ ፎር በሚል ይጠራሉ። እነዚህ አራት ተከሳሾች ከብዙ ዓመታት በኋላ በፍሎሪዳ ግዛት በጥር 2019 ምህረት ተደርጎላቸው የዓለም መነጋገሪያ ሆነው ነበር። አንዳቸውም ግን ይህን ምህረት ለማየት አልታደሉም። አራት ጥቁር ተከሳሾች ያኔ ክሱ ሲመሰረትባቸው እድሜያቸው ከ16 እስከ 26 ይሆን ነበረ። ከሰባት አስርታት በኋላ ግን በእነዚህ ጥቁር አሜሪካውያን ላይ የተመሰረተው ክስ በሐሰት መረጃዎች የተቀነባበረ እንደነበርም ተደርሶበታል። ከአራቱ አንዱ የሆነው ወጣት ቶማስ በወቅቱ በድርጊቱ በተቆጡ 1000 ሰዎች ታድኖ ከተያዘ በኋላ የደቦ ጥቃት ተፈጽሞበት በመቶ ጥይቶች ተደብድቦ ነበር የተገደለው። ሌሎች ደግሞ ታስረው በነበሩበት ቦታ ገና ወደ ፍርድ ቤት ሳይቀርቡ ከፍተኛ ድብደባ ተፈጽሞባቸውም ነበር። ፍርድ ቤት ሲቀርቡም ጉዳያቸውን ይመለከቱ የነበሩ ዳኞችም ሆኑ አቃቢያን በሙሉ ነጮች ነበሩ። ከሶስት ቀሪ ተከሳሾች መሃል ደግሞ ሳሙኤል ሼፐርድ በኋላ ላይ ወደ ፍርድ ቤት በሚያመላልሰው ነጭ ፖሊስ በጥይት ተደብድቦ ተገድሏል። ኤርቪን በበኩሉ እድሜ ይፍታ ከተፈረደበት በኋላ ረዥም ዓመት በእስር ቆይቶ በይቅርታ በተፈታ በዓመቱ በ1969 ከዚህ ዓመት በሞት ተለይቷል። ግሪንሊም እንዲሁ እድሜ ይፍታ ከተፈረደበት በኋላ በ1962 በይቅርታ ተፈቶ በ2012 ነበር ከዚህ ዓለም በሞት የተለየው። ይሁንና ከረዥም ጊዜ በኋላ ጉዳዩን በድጋሚ የመረመሩት የፍሎሪዳ ዳኛ የኤርነስት ቶማስን እና የሳሙኤል ሼፐርድን ክስ ውድቅ አድርገውታል። በቻርልስ ግሪንሊን እና በዋልተር ኤርቪን ተከፍቶ የነበሩ ክሶችም ትክክል እንዳልነበረም ፈርደዋል። በወቅቱ በተከሳሾቹ ቀርቦ የነበረው መረጃ በውስጥ ሱሪያቸው ላይ የወንድ ፈሳሽ ታይቷል የሚል ሲሆን፣ ይህ ግን ቅንብር እንጂ እውነት እንዳልነበረ ከብዙ ምርመራ በኋላም ተደርሶበታል። ይህ ዜና የሰሙት የተከሳሽ ቤተሰቦች በእንባም ተረጭተዋል። ምንም እንኳን አንዳቸውም ተከሳሾቹ ይህን ለመስማት በሕይወት ባይኖሩም ጉዳዩ ለሌሎች በቆዳ ቀለማቸው የተነሳ በስህተት የተከሰሱ ጥቁሮችን ተስፋ የሚሰጥ ነውም ተብሏል። የዚህ ውሳኔ መወሰን ሌሎች ጥቁሮችም ጉዳዮቹን በድጋሚ እንዲታይ ምክንያት ሊሆን የሚችላልም ተብሏል። እኛ የተባረክነን ይህ የመጀመሪያው እንጂ የመጨረሻው አይሆንም። ይህ እድል ያላገኙ ብዙ ሰዎች አሉ። ብዙ ቤተሰቦችም ይህን እድል ለማየት አልታደሉ። ምናልባት ወደፊት ያዩት ይሆናል ብላለች የቶማስ ቤተሰብ እንባ እየተናነቃት። ያኔ ድሮ በ16 ዓመቱ በሐሰት ተከሶ የነበረው የቻርልስ ግሪንሊ ሴት ልጅ ካሮል ግሪንሊ በበኩሏ ይህን ዜና ስትሰማ እጅግ ስሜታዊ በመሆን ስታለቅስ ነበረ። ራሷን በመሳት ስትወድቅ አጠገቡ ያሉ ሰዎች አቅፈው አረጋግተዋታል። መቼም ቢሆን ላመናችሁበት ነገር እስከ መጨረሻው ቁሙ ስትልም ተናግራለች። የአካባቢ አቃቢ ሕግ ሪፐብሊካኑ ቢል ግላድሰን ፋይሉን እንዲንቀሳቀስና አራቱ ጥቁሮች በይፋ ነጻ እንዲሆኑ ያደረጉት ባለፈው ወር ነበረ። መረጃዎችን በድጋሚ በማየት ወዴት እንደሚወስድ መረመርን፣ ምርመራችንን እዚህ ውሳኔ ላይ ያደረሰን ብለዋል። ከሰባ ዓመታት በፊት ክሱ በተሰማራበት ፍርድ ቤት በር ላይ ለጋዜጠኞች ሲናገሩ በ2017 የፍሎሪዳ ግዛት አስተዳደር ለአራቱ ተከሳሽ ቤተሰቦች በይፋ የይቅርታ ደብዳቤ ያቀረበ ሲሆን በሕግ ከሞት በኋላ የሚሰጥ ምህረት እንዲደረግም ለፍርድ ቤት ሀሳብ አቅርቦ ነበረ። የእነዚህ አራት ጥቁሮች በስህተት መወንጀልና መሞትን የተመለከተ ዴቪል ኢን ዘ ግሩቭ የሚል መጽሐፍም ተጽፎበታል። መጽሐፉ የ2013 የዝነኛው አሜሪካውያኑ ፑሊትዘር ሽልማትም አሸናፊ ሆኖ ነበር። ታላቁ ሳይንቲስት አልበርት አንስታይን የአንጻራዊ ንድፈ ሀሳብ ለማርቀቅ ቁጥሮችን የቀመረባቸው ወረቀቶች ለጨረታ ቀርበው ከፍተኛ ዋጋን አወጡ። ወረቀቶቹ ለጨረታ ያቀረበው ፓሪስ የሚገኘው ክሪስቲ የጨረታ ማዕከል ነው። ባለፈው ግንቦት ወር በተመሳሳይ የአንስታይን ዝነኛ ቀመር የሆነችውን ኢዚኳልቱ ኤምሲ ስኩዌር የያዘች አንዲት ደብዳቤ በ1,200,000 ዶላር መሸጧም አይዘነጋም። ታላቁ ሳይንቲስት አልበርት አንስታይን የአንጻራዊ ንድፈ ሀሳብ ለማርቀቅ ቁጥሮች የቀመረባቸውን ደምሮ የቀነሰባቸውን ወረቀቶች ለጨረታ ቀርበው ከፍተኛ ዋጋ አወጡ። ወረቀቶቹ ለጨረታ የቀረበው ፓሪስ የሚገኘው ክሪስቲ የጨረታ ማዕከል ነው። እነዚህ በርካታ ስሌቶችና ቁጥሮች የተሞነጫጨሩባቸው ወረቀቶች 11 ሚሊዮን ዶላር በሆነ ዋጋ ተሸጠዋል። አንድ የሳይንሳዊ ወረቀት ሰነድ እንዲህ ባለ ዋጋ ሲሸጥ የአልበርት አንስታይን በታሪክ የመጀመሪያው ውዱ ሰነድ ሆኖ ተመዝግቧል። የአንጻራዊነት ንድፈ ሀሳብ ተብሎ የሚጠራው የጥናት ወረቀት እንደ ጎርጎርሳውያኑ በ1915 ዓ.ም ነበር የታተመው። ይህ ሳይንሳዊ ቀመር የሰው ልጅ የቦታ የጊዜና የስበት ሕግን የሚረዱበትን መንገድ ከስር መሰረቱ የቀየረው ነው። ይህ ቀመሮች የተቸከቸኩበት የወረቀት ክምር ከ1913 እስከ 1914 በአንስታይን
እና በስዊዘር የጓደኛው ሚሼል ቤሶ የተጻፈ ሲሆን ቤሶ ሰነዶቹን ከርሱ ዘንድ አቆይቷቸው ስለነበር ነው ለጨረታ መቅረብ ይቻሉት። የክርስቲስ የጨረታ ድርጅት ሲዩዘዩን ሚሼል ቤሶን እነዚህን ወረቀቶች ለታሪክ እንዲበቁ ከእሱ ዘንድ በማቆየቱና በአርቆ አስተዋይነቱ ከፍ አድርጎ አሞካሽቶታል። ብዙውን ጊዜ አንስታይን ወረቀቶችን የሚያስቀምጥ ሰው አልነበረም። ቀመሮችን ካሰላ በኋላ ከእሱ ጋር አያቆያቸውም። ይህ ሰነድ ለዚህ ያህል ዘመን መቆየቱ እጅጉን አስገራሚ ነገር ነው ብለዋል በክርስቲስ የጨረታ ማዕከል የሚሰሩ አንድ ባለሙያ። እነዚህ የተቸከቸከባቸው ወረቀቶች አንስታይን በጥቁር እስክሪብቶ ቁጥሮችን ያሰላባቸው ናቸውም ተብሏል። በድምሩ 54 ገጽ ወረቀቶች ሲሆኑ ወረቀቶቹን በ11 ሚሊዮን ዶላር የገዛው ግለሰብ ማንነት እስካሁን አልታወቀም። ይህ የአንስታይን ቀመር በተለይ የሰው ልጅ የሁለንተናዊ ዩኒቨርስ፣ የፕላኔቶች እሽክርክሪትና የብላክ ሆልስ ሚስጥራት ዙሪያ አዲስ ግንዛቤን ያስጨበጠ ነው። ባለፈው ግንቦት በተመሳሳይ የአንስታይን ዝነኛ ቀመር የሆነችውን ኤዚኳልቱ ኤምሲ ስኩር የያዘች አንዲት ደብዳቤ በ1,200,000 ዶላር መሸጧም አይዘነጋም። ተመልካቾቻችን ለዛሬ ይዤላችሁ የቀረብኩት ሳምንታዊ ዜና ይህን ይመስል ነበረ። ከቀሪ የሰበን ስፒሪት ፕሮግራሞቻችን ጋር መልካም ቆይታ።